ሐሰተኛ የብር ኖት በመጠቀም ግብይት ሲፈጽሙ የነበሩ ሁለት ተጠርጣሪዎች በግል ተበዳይ ጥቆማ በቁጥጥር ስር ዋሉ። ሳጅን አዳነ ደስታ ዝርዝሩን አዘጋጅቶታል። ተጠርጣሪዎቹ በቁጥጥር ስር የዋሉት ታህሳስ 17/2015 ዓ.ም በለሚኩራ ክፍለ ከተማ ወረዳ 3 አያት አደባባይ አካባቢ ነው። የግል ተበዳይ የሆኑት አቶ ኤርሚያስ ታደለ በሞባይል ስልክ ሽያጭ ላይ ተሰማሩ ሲሆን በእለቱ ተጠርጣሪዎቹ ስልክ ለመግዛት 5000 ሐሰተኛ ገንዘብ ከፍለው ለማምለጥ ሲሉ ለፖሊስ በመደወል ጥቆማ ሰጥተው እንዲያዙ ማድረጋቸውን ተናግረዋል። ስልክ ሊገዙ መጡ። ሁለት ልጆች ናቸው እና ተደራደሩ፣ ጠየቁ፣ ብዙ ስልኮች ጠየቁ። ከጠየቁ በኋላ ስማርት 6 የሚባል ስልክ ኢንፊኒክስ ነው እሱ ተስማማን። ከተስማማን በኋላ ዋጋ ነገርኳቸው። በቃ እሺ ይሄ ኢንፊኒክስ ይሁንልን አሉ። 8400 ብር ተስማማን። ከተስማማን በኋላ አንደኛው 5000 ብር ነው ያለኝ እና ብር አበድረኝ ይለዋል። ለዛኛው አበድረኝ ሲለው እሺ አበድርሃለሁ፣ ችግር እፈልገዋለሁ ግን አበድርሃለሁ ችግር የለውም ብሎ ይስማማሉ። አወሩ፣ ብዙ ብዙ ካወሩ በኋላ ነው እና ያኛው የያዘው 5000 ብር በቃ ከተስማማን በኋላ ሰጠኝ። 5000 ከሰጠኝ በኋላ እንዲህ ስቆጥሮ አንድ ሁለት ስል አይቆጠርምንም ምንም አይቆጠርም። ከዛ በቃ ገባኝ። ሁኔታቸውን በጣም ያስታውቃል፣ የልጆቹ ሁኔታ የሆነ ነገር እንደመጡ ጤነኛ እንዳልሆኑ እውነተኛ ብር ይዞ እንዳልመጡ ያስታውቃል ከሁኔታቸው ራሱ እና ወዲያው ስቆጥር ጠረጠርኩኝ። ከጎኔ ጓደኞች ያሉ ከኔም ጋር የሚሰሩ ከኔ ጋር መሰራ መጃለች እነዚህ ይሄ ብር ፌክ ነው እንዳትንቀሳቀሱ አልኳቸው። ያዝ ናቸው እና አንድ የማውቀው ፖሊስ ነበር፣ እሱ ጋር ደወልኩኝ። እሱ ደግሞ መሪ ሰሚት መምሪያ ደወለ። ከዛ ፖሊሶች መጡ። የለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀል ምርማሪ ዋና ሳጅ ምስጋና ወንድም ነው እንደተናገሩት ተጠርጣሪዎቹ በቁጥጥር ስር ውለው ምርመራ ይጣራባቸው እንደሚገኝ በመግለጽ ህብረተሰቡ ግብይት ሲፈጽም ሆነ የገንዘብ ልውውጥ በሚያደርግበት ወቅት ተገቢውን ጥንቃቄ ሊያደርግ ይገባል ብለዋል። የግል ተበዳዩ ያው ገንዘቡ ሐሰተኛ ገንዘብ የሚመስል ነው በማለት ተጠራጥሮ ያው ለፖሊስ ጥቆማ በሰጠው መሰረት ያው ከሁለቱም ተጠርጣሪዎች ላይ 11200 ብር ያው ተመሳሳይ ቁጥር ያላቸው ገንዘቦች ተይዞባቸዋል በሚል የቀረበ የወንጀል ክስ ነው። ይህም በመምሪያችን ያው ምርመራ እየተጣራበት የሚገኝ ሲሆን ግብይት በሚፈጸምበት ሰዓት ላይ ያው አጠራጣሪ የሆኑ ገንዘቦችን በመለየት እንዲሁም እንደ አይነት ድርጊት ፈጻሚ ተጠርጣሪዎች ወይ ግለሰቦች ካሉ ከፍትህ ተቋማት ጋር አብረው ተባብረው በሚመለከተው ፖሊስ ጣቢያም ሆነ በሚመለከተው አካል ላይ ትብብር እንዲያደርጉ